ጤና ስጥልኝ ተመልካቾቼ። በዛሬው ቪዲዮ የኛም ቤት ቆንጆና ተበልቶ የማይጠገብ የዱራሩ ስታ አሰራር ጅላችሁ ቀርቤያለሁ። ቪዲዮውን አይታችሁ ከወደዳችሁልኝ ላይክ፣ ኮሜንት እና ሼር ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ዶሮን በቀዝቃዛ ውሃና በሎሚ እጥብ አድርጌ አዘጋጀዋለሁ። ለዶሮ አርስቶ መጠቀማቸው አትክልቶችን በዚህ መልኩ አዘጋጅቻቸዋለሁ። ድንች፣ ካሮት፣ ሰለሪ፣ ሽንኩርት፣ ነጭ ሽንኩርት፣ ሎሚ፣ የጦስኝ ቅጠልና የመጥበሻ ቅጠል ናቸው። የስጋ መጥበሻን ይገዝቼ ፍሪጅ ውስጥ ነው ማስቀምጠው አይሱ ላይ። እዚህ ጋር ታይም አለኝ። የጦስኝ ቅጠል አለ። ትንሽ ናት። ድርቅ ብሏል። እዚህ ጋር ደግሞ ሮዝመሪ አለ። ከለሩን ቢቀይርም ጣሙን ግን አይቀይርም። አይስ ውስጥ ስለሚቀመጥ ነው እንደዚህ ከለሩን የሚቀይረው። እዚህ ጋር ነጭ ሽንኩርቱን ጨፍለቅ ጨፍለቅ አድርጌ አዘጋጅቻለሁ። ሽንኩርቱንም በአራት ማዘን ከትፌዋለሁ። ካሮቱንም በዚህ መልኩ፣ ድንቾቹንም እንደዚህ በቁመታቸው ከታትፌያቸዋለሁ። ሳለሪውን እንደየምርጫችሁ ነው። ሳለሪውን ማታገኙ ከሆነ ሳለሪውን መተውም ይቻላል። የዶሮ ሆድ ውስጥ ሽንኩርቱን፣ ነጭ ሽንኩርቱን እና ሎሚውን ብቻ ማስገባት እንችላለን። ሳለሪውን ትተን አርስቶን በፎይል ነው ማበስለው። ከተፍ ያዘጋጀዋቸውን ድንቾቹን፣ ካሮቶቹን፣ የተወሰነ ሳለሪ፣ ሽንኩርቱን እና ሎሚውን አደርጋለሁ። ጨው፣ ቁንዶ በርበሬ፣ ሎሚ ፔፐር እየተቀላቀለውን ደረቅ መምና ዘይት አደርጋለሁ። መሃል ላይ ክፍተት ተወለታለሁ ለዶሮ ማስቀመጫ። ቅመሞቹን አቀላቅ ያዘጋጃቸዋለሁ። በሳህን ውስጥ አንድ የሻይ ማንኪያ ጨው አደርጋለሁ። ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ሁለት የሻይ ማንኪያ ሌመን ፔፐር አደርጋለሁ። ሌመን ፔፐር ማታገኙ ከሆነ ከቁንዶ በርበሬው አንድ የሻይ ማንኪያ አድርጉ። እኔ ግማሽ ነው ያደረኩት። አንድ የሻይ ማንኪያ ደረቅ የተቀላቀለ የጣሊያን ቅመም፣ አንድ የሾርባ ማንኪያ ካያን ፔፐር። በካያን ፔፐሩ ፋንታ በርበሬ መጠቀም እንችላለን። አራት የሾርባ ማንኪያ ኦሊቭ ኦይል አስገባና አዋህዳቸዋለሁ። በዘይቱ ፋንታ ቅቤ መጠቀም እንችላለን። ዶሮን በቀዝቃዛ ውሃና በሎሚ ውሃ በደንብ ጥብ አድርጌና አድርቄ አዘጋጅቻለሁ። ከኋላ ያለውን ጮማ አላነሳሁትም። ከቆረጥኩት አትክልቶቹ ይወድቃሉ። ለዛ ነው ተውኩት። የዶሮ ሆድ ውስጥ ያዘጋጀሁትን ሽንኩርቱን፣ ነጭ ሽንኩርቱን፣ ሳለሪውን፣ ሎሚውን፣ የጦስኙን ቅጠልና የመጥበሻ ቅጠሉን አስገባና እግሩን ባንድ ላይ በደንብ ስር አድርጓለሁ።
ቀምሜ ካዘጋጀሁት ውህድ የዶሮውን ሆዱን እግሩን ክንፉን በደንብ አድርጌ እሽት ያደረኩ ቀባና ወደ ማበስልበት ቃ ላይ ገልብጬ በሆዱ አስቀምጣለሁ። ከጀርባውም ያዋሃድኩትን ውህድ አደርግና በደንብ ሽት ያደረኩ አቀባዋለሁ። አርስቶን በዚህ መልኩ ከሰራችሁት እመኑኝ በጣም ነው የምትወዱት። በልታችሁ ማጠግቡት። ኦቨኔን ለ20 ደቂቃ 350 ፋራናይት ላይ አድርጌ በደንብ አሙቀዋለሁ። አርስቶን አስገባና 375 ፋራናይት አድርጌ ለ1 ሰዓት በፎይል ሸፍኜ አበስለዋለሁ። ፎይሉ ከዶሮ ጋር እንዳይነካካ ወደ ላይ ትንሽ ቀና ቀና እናደርጋለን። ከአንድ ሰዓት በኋላ እዛ ኦቨን ውስጥ እንዳለ ፎይሉን አነሳና ተመሳሳይ 375 ፋራናይት አድርጌ ለ30 ደቂቃ በስለዋለሁ። አርስቶ ከአንድ ሰዓት ተኩል በኋላ ይሄን ይመስላል ቆንጆ ሆነን የበሰለው። ከስር የነበረውን የአርስቶን መረቅ ከላይ አደርግበታለሁ። ይህን ይመስላል የኛ ቤት ምርጥ የዶሮ አርስቶ አሰራር። ጣዕሙ ራሱ ልዩ ነው። ሰርታችሁ ሞክሩት ትወዱታላችሁ። አሰራሬን አይታችሁ ከወደዳችሁልኝ ላይክ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።